በሰላም አውሎ በሰላም ያሳድረን፣ በምሕረቱ ይለመንን፣ በረድኤቱ ይጠብቀን፣ በቸርነቱ ይቅርበን፣ ከፍ ከፍ ያርግልን፣ መጋቢያችን መግብልን፣ ደጋፊያችን ደግፍልን፣ አውሎ ያግባልን፣ አስተኝቶ ያስነሳልን፣ አገሩና ማንገቢያውን ጥጋብ ያርግልን፣ ሰላሙን ይፍጠርልን፣ እናታለን ዓለሙን ይፍጠርልን፣ ሰውን ታገሩ ታቦትን ተመንበሩ ካነ ደብሮ ያናውጥብን፣ ይቅር በልልን፣ በምሕረቱ ይለመንን፣ እመቤት የአማላጅነተ ሥላሴ ደግነት አይለየን፣ ይቅር በልልን፣ በምሕረቱ ይለመንን፣ ከፍ ከፍ ያርግልን፣ ያኖርልን፣ ሃይማኖታችን አይለወጥ፣ እናንተ ማውሎ ያግባልን፣ በሰላም ያግባችሁ፣ በሰላም ያስቀምጥላችሁ፣ እናት አለት አገሩን አማን ያርግልን፣ ሙሉ ደስታ ያርግልን። ሁሉ ደስታ ያርግላችሁ እናንተ።